ጠና ስጥልን አድማጮች ይህ የዋዜ ማለቸኮለ ዕለታዊ ዜና ነው ዕለተ አርብ ነሐሴ 14 2013 ዓ ም ከዜናዎቹ ጋር አብርሃም ዘሪው ነኝ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድ ቀጠና መረጋጋት ጭምር ስጋት ሆኗል ሲል ጠቅላይ ሚኒስትር ጽፈት ቤት ዛሬ በሰጠው ጋዜጣዊ መግለጫ አስታውቋል ህወት በቀጠናው ከሚንቀሳቀሱ ሌሎች ዓለም አቀፍ አሸባሪ ቡድኖች ጋር ትስስር እየፈጠረ ነው ብሏል። መግለጫውን የሰጡት ቢሌኒ ሲዮም የኢትዮጵያ መንግስት ትግራይን ወደ መረጋጋት ለመመለስ የወሰዳቸውን እርምጃዎች ዓለም አቀፍና ህጉራዊ ድርጅቶች እንዲደግፉ ሩሲያ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ ጠይቃለች አንዳንድ ዓለም አቀፍ መገናኛ ብዙሃን አሉታዊ አስተዋጽኦ እያደረጉ መሆኑን የጠቀሰው መግለጫው ተኩስ አቁም ማድረግ ትክክለኛው መፍትሄ መሆኑን ገልጧል የውስጥ ግጭቱን ለመፍታት በአፍሪካውያን ድጋፍ ቁልፍ ሚና መጫወት የሚችሉት ኢትዮጵያውያን ብቻ መሆናቸውን ሩሲያ እምነቷ መሆኑን አክል ገልጻለች የረዴድ ድርጅቶች ለትግራይ ክልል የሚያቀርቡት የእርዳታ ህል እያለቀ መሆኑን የአሜሪካ ዓለም አቀፍ የልማት እርዳታ አይዲ ኃላፊ ሳማንታ ፓወር ባወጡት መግለጫ አስታውቀዋል የምግብ እርዳታ ጥረት የሚከሰተው የኢትዮጵያ መንግስት የአየርና የመንገድ እርዳታ አቅርቦት መስመሮቹን በመዝጋትና የእርዳታ ሰራተኞቹን ስራ በማደናቀፉ ነው ሲሉ ኃላፊዋ ወቅሰዋል። የህወት ኃይሎች ከገቡባቸው አጉራባች ክልሎች የአማራና የኤርትራ ወታደሮች ደግሞ ከሚቆጣጠሯቸው የትግራይ ክልል ቦታዎች እንዲወጡ ኃላፊዋ አጠይቀዋል ፖሊስ በሽብር ወንጀል የተከሰሱትን ሌትናል ጀኔራል ጻድቃን ግብረ ትንሣይና ግብራአበሮቻቸውን ይዞ ለችሎት እንዲያቀርብ ከፍተኛው ፍርድ ቤት ዛሬ እንዳዘዘ የመንግስት ዜና ምንጮች ዘግበዋል ዛሬ በአካል ችሎት መቅረብ የነበረባቸውን እስር ላይ ያሉ 20 ተከሳሾችና ሌሎች ያልተያዙ ተከሳሾች እጃቸው ተይዞ ለጥቅምት 3 ችሎት ቀርበው ክሱ እንዲነበብላቸው ፍርድ ቤቱ ወስኗል የፌዴራሉ ጠቅላይ አቃቢ ህግ ቀደም ሲል ሌትናል ጀኔራል ጻድቃንና ሌትናል ጀኔራል ታደሰ ወረደን ጨምሮ በሰባራት የቀድሞ ጦር መኮንኖች ላይ የሽብር ክስ መመስረቱ ይታወሳል የተመድ ስደተኞች ኮሚሽን ትናንት ከትግራይ ክልል 55 ለጉዳት ተጋላጭ የሆኑ ኤርትራውያን ስደተኞችን ወደ አፋር ክልል ማዛወሩን በትዊተር ገጹ ባሰራጨው መረጃ አስታውቋል ወደ አፋር ክልል ከተዛወሩት ስደተኞች መካከል ከግማሽ በላይ የሚሆኑት ህጻናት እንደሆኑ ኮሚሽኑ ጠቅሷል በአማራ ክልል ሰሜን ወሎ ዞና ጋምሳ በተባለ መንደር በሰላማዊ ነዋሪዎች ላይ ተፈጸመ የተባለውን ግድያ በተመድ እውቅና ባለው ገለልተኛ አጣሪ አካል እንዲጣራ ና በማጣራቱ ሂደትም የትግራይ ኃይሎች ተባባሪ እንደሚሆኑ ህወት ባወጣው መግለጫ ጠይቋል የህወት ተዋጊዎች በክልሉ በርካታ ሰላማዊ ሰዎችን ገድለው መኖሪያ ቤቶችን አቃጥለዋል በሚል የእንግሊዙ ቴሌግራፍ ጋዜጣ ያወጣውን ዘገባ መግለጫ ውድቅ ያደረገ ሲሆን ጋዜጣው ዘገባውን እንዲያስተባብልም ጠይቋል ወንጀላው በጣት ከሚቆጠሩ ተፈናቃዮች በተሰጠው መረጃ ላይ ብቻ የተመሰረተና ታማኒነት የሌለው ነው ብሏል መግለጫው ምርጫ ቦርድ ዘንድሮ ምርጫ ባልተደረገባቸው ክልሎችና የምርጫ ክልሎች በቀጣዩ ጳግም አንድ ድምጽ እንዲሰጥ ቀደም ሲል የያዘውን እቅድ ወደ መስከረም 18 ማራዘም እንደሚፈልግ ለፖለቲካ ፓርቲዎች እንዳሳወቀ ኢትዮጵያ ኢንሳይደር ዘግቧል ቦርዱ ጊዜውን ለማራዘም የተገደደው በጸጥታ ችግርና በጊዜ ጥረት ሳቢያ እንደሆነ ዛሬ ከቦርዱ ጋር ስብሰባ ላደረጉ የፖለቲካ ፓርቲ ተወካዮች ተናግሯል የኢትዮጵያውን የትግራይ ክልል ግጭት ለመፍታት ኢትዮጵያ መር የሆነ የፖለቲካ ውይይት ይጀመር ሲሉ የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ትናንት ጥሪ ማድረጋቸውን የተመድ የፖለቲካና ሰላም ግንባታ ቢሮ በትዊተር ገጹ አስታውቋል ቀውሱን ለመፍታት መጀመሪያ ግጭት በአስቸኳይ እንዲቆም ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖርና ኢትዮጵያ መር የሆነ የፖለቲካ ውይይት እንዲጀመር የሚያስችሉ ሁኔታዎች እንዲፈጠሩ እንደሚፈልጉ ጉተሬዝ ተናግረዋል አድማጮች የዋዜማ ልቸኮለ ዕለታዊ ዜናዎች የስካሁኖቹ ነበሩ የዋዜማን ዜናዎች በማኅበራዊ ድረገጽ በፌስቡክ ና በትዊተር ታግኘታላችሁ ዜናዎቹ ጋር አብርሃም ዘዲውን ነበሩ?